ስድስተኛው ሀገራዊ ምርጫ በመላ ሀገሪቱ ሰኔ 14 ቀን 2013 ዓመተ ምህረት እንደተካሄደ ይታወቃል። የድምጽ አሰጣጥ ሂደቱ በሀገር ውስጥ በቀጥታ ከመመለከታቸው ህዝቡና የፖለቲካ ፓርቲዎች ባሻገር የውጭ ሀገራት ታዛቢዎችም ስለ ዲሞክራሲያዊነትና ፍትሃዊነቱ ሲመሰክሩም ተሰምቷል። በተለይ የተፎካካሪ የፖለቲካ ፓርቲ አመራሮችና የግል ተወዳዳሪዎችም ጭምር ስለ ሂደቱ ፍትሃዊነትና ሰላማዊነት የተለያዩ ሐሳቦችን ሲሰጡ እንደነበር የሚታወስ ነው። ሌሊት 9 ሰዓት ነው እኛ የጀመርነው እንቅስቃሴውን 11 ሰዓት ወጥተን ነበር። በጣም ይገርም ድባብ ነው የነበረው። የተወሰኑ ምርጫ ጣቢያዎችን የማየት እድል ነበረኝና ህዝቡ 11 ሰዓት በፊት የመጣባቸው ቦታዎች አይቻለሁ። እንደውም አንዳንድ ቦታ ምርጫ አስፈጻሚዎቹና ታዛቢዎቹ ናቸው ከህዝቡ በኋላ የመጡት። እውነት ለመናገር እዚ እንኳን የምናየው ህዝብ በጣም ብዙ ነውና አጓጊ፣ አስደሳች፣ በቃ የኢትዮጵያን ሰርግ የልጅን ሰርግ የምታይበት ቀን የሚመስል ድባብ ነው ያለው። ይመራኛል ምለውንም ፓርቲ ምርጫ አለው። በአጠቃላይ እኔ በሰጠሁበት የምርጫ ጣቢያ ላይ ያለው የድምፅ አሰጣጥ ሂደት በጣም የተረጋጋ ሰላማዊና ሂደቱን ጠብቆ እየተካሄደ ያለ መሆኑን መረዳት ችያለሁ። ቀደም ብሎ ከተካሄዱት ምርጫዎች አንጻር ሲታይ ምርጫው ከመገናኛ ብዙሃን ተሳትፎ ጀምሮ በቀጥታ ስርጭት ተሳትፎ የተደረገበትና በግልጽ የሚታይ መሆኑ ልዩ ያደርገዋል ያሉት የብልጽግና ፓርቲ ሊቀመንበሩ ዶክተር አብይ አህመድ ይህ ደግሞ አዲስ ምዕራፍ የከፈተ እንደሆነ ተናግረዋል። ለምሳሌ ሚዲያም ብትወስድ ከ2070 በላይ የሚዲያ ሙያተኞች 100 በሚጠጉ የምርጫ ጣቢያዎች ተሰማርተው ከሁሉም ቦታ ላይቭ እያስተላለፉ ነው። ይህ በኢትዮጵያ ታሪክ ሆኖ አያውቅም። ሁሉም ቦታ ላይቭ በብዙ ሚዲያዎች እየተላለፈ ህዝቡ ምርጫውን ራሱ እያየ የሚያስፈጽምበት መንገድ እጅግ የሚያኮራ ነው። ከዛ በተጨማሪ ከደህንነት አንጻር ብትወስድ ሁሉም የደህንነት ተቋማት ከአንድ ጣቢያ ምርጫውን በብዙ መንገድ ይከታተላሉ። ህዝቡ የምታየው ነው ስሜቱ። የነበረው የምርጫ ሂደት ቀደም ብሎ ከተካሄዱት በብዙ መንገድ የተሻለ ለውጥ የተስተዋለበት እንደነበር የተናገሩት ደግሞ የኢዜማ ፓርቲ ሊቀመንበሩ ፕሮፌሰር ብርሃኑ ነጋና የግል ተወዳዳሪው መዓዘ ጥበባት ዳንኤል ክብረት ናቸው። የ1997 ምርጫ የተበላሸው ከዛሬ ጀምሮ ከምርጫው ቀን ጀምሮ ገዢው ፓርቲ መሸነፉን በሚያይበት ጊዜ አይን ያወጣ ሳጥን ግልበጣና እንትን የተደረገው ያ ይደረጋል ብለን አናምንም። አሁን ከምርጫው በፊት ችግሮች ነበሩ። እነኚህ ችግሮች የምርጫውን ውጤት የሚቀለብሱ የሚቀይሩ ናቸው ወይ አይደለም ወይ ነው በዋናነት እንጂ የተወሰኑ ችግሮች መኖራቸው ላይ አይደለም ብዙ ማተኮር ያለብን ብዬ አስባለሁ። የዛ አይነት ምርጫውን ውጤት የሚቀይር አይነት ችግሮች አይፈጠሩም ብዬ ተስፋ አደርጋለሁ። ከአዲስ አበባ ውጭ ያሉትንም እየተከታተልኳቸው ነው። በአብዛኛው ሰላማዊ ነገር ነው የሚታየኝ። አዲስ አበባም ላይ እንደዛው ነው እና ህዝቡ ነው ሰላሙን የሚያስከብረው። አጀማመር በጣም ደስ የሚል አጀማመር ነው። እንግዲህ ከአካሄድ አይደለም የሚታወቀው፣ ከአነጋገር አይደለም የሚፈረደው። ስለዚህ አካሄዱን አይተው ነው የሚባለው እና አካሄዱን ስታዩ በጣም ጥሩ ነው። በሰላም እንደሚጠናቀቅ ነው ተስፋ ማድረግ። ምርጫው ስኬታማ እንዲሆን ህዝብና ተፎካካሪ ፓርቲዎች ኃላፊነት አለባቸው ያሉት ፓርቲዎቹ ለሰላማዊ ተሳትፏቸውም የብልጽግና ፓርቲ ሊቀመንበሩ ዶክተር አብይ አህመድ ምስጋና ማቅረባቸው ይታወሳል። በዚህ አጋጣሚ መናገር የምፈልገው በዚህ ምርጫ መንግስትና ህዝብን አምነው የተወዳደሩ የተፎካካሪ ፓርቲዎች በሙሉ ክብር ይገባቸዋል። ቢያሸንፉም ባያሸንፉም፣ ቢመረጡም ባይመረጡም በዚህ ምርጫ ከውጭ ያለውን ኖይዝ አንሰማም ብሎ የተሳተፈ ኃይል ሁሉ ክብር ይገባዋል። በዚሁ አጋጣሚ ያለኝን ምስጋና ላቀርብ እፈልጋለሁ። ሰኔ 14 2013 ዓ.ም ተመረጠ የተካሄደው ስድስተኛው ሀገራዊ ምርጫ በታሰበው ልክ ሰላማዊና ዜጎች መብታቸውን የተጠቀሙበት እንደነበር ለመታዘብ ተችሏል።